ጤና ይስጥልኝ። ሪስ ሐሰን እባላለሁ። ከኢትዮጵያ ነው የሚሰሙ ቆጥቶች ባለሙያ ነኝ። እዚህ አካባቢ ደግሞ ኮርዲኔ ምሳሌ ለገሰ የኢትዮጵያ የባህል ከበሮ ተጫዋች ለ20 ዓመት አብረን ተጫውተናል። ዛሬ የምናቀርብላችሁ የስትሪንግ ፌስቲቫል ነው። ይህን ፕሮግራም ቶሚካ አብራን ጆይን ታደርጋለች። በጣም እናመሰግናለን። እንዲሁም ለቺካጎ ጃዝ ስትሪንግ ፌስቲቫል ምስጋና አቀርባለሁ። እንደምትወዱት ተስፋ አድርጋለሁ። አመሰግናለሁ። Thank you.
Thank you.